ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምላችኋል ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዘን ዜና ነሆ አሁን 7 ሰዓት ሆኖ ጀምሯል አርእስተ ዜናዎቹን እናስቀድማለን ጠቅላይ ሚኒስትር አብይ አህመድ ሱዳናውያን የጀመሩትን የሰላም ሂደት ካለማንም ጣልቃ ገብነት በራሳቸው ለመፍታት አቅም እንዳላቸው ገለጹ። ጠቅላይ ሚኒስትሩ የመሩት የልዑካን ቡድን የስራ ጉብኝት ለማድረግ ሱዳን ካርቱም ገብቷል። የደቡብ ኢትዮጵያ ክልል ህዝብ ወሳኔ የመርጃ ቅስቀሳ በጋሞ ዞን የፌደራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት መካሄድ ጀመረ። ከውጭ መረጃ ምንጭ ደግሞ ቱርክ የስዊድንና ፊንላንድ የኔቶ አባልነት ጥያቄን እንደማትቀበል በድጋሚ አስታውቃለች። ኢቲቪ አራት ማዘን ዜናን ከዚህ አዲስ አበባ ከሚገኘው ኢቲቪ ዋናው ስቱዲዮ ጌታቸው ይዘው መራለሁ አብራችሁን ሆኖ ወደ ቀዳሚው ዘገባ እናልፋለን። ጠቅላይ ሚኒስትር አብይ አህመድና ልዑካቸው ለይፋዊ ስራ ጉብኝት ሱዳን ካርቱም ገብተዋል። ጠቅላይ ሚኒስትሩ ካርቱም ሲደርሱም የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን አቀባበል አድርገውላቸዋል። በካርቱም የሱዳንን የሰላም ሂደት ለመደገፍ የሚያስችል ውይይትም እያካሄዱ የሚገኙት ጠቅላይ ሚኒስትር አብይ አህመድ ሱዳናውያን የጀመሩትን የሰላም ሂደት ካለማንም ጣልቃ ገብነት በራሳቸው ለመፍታት አቅም እንዳላቸው በውይይቱ ወቅት ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በሱዳን በሚኖራቸው ቆይታ የኢትዮጵያና የሱዳንን ሁለንተናዊ ግንኙነት በሚያጠናክሩ ጉዳዮች ላይ ውይይት ያደርጋሉ ተብሎ ይጠበቃል። ዘገባው የሪፖርተራችን ሮዛ መኮንን ነው። ህብረ ብሔራዊ አንድነታችንና ሰላማችንን እንጠብቀን የኢትዮጵያን ብልጽግና ለማረጋገጥ ሁላችንም ተባብረን ተቻችለን በትጋት መስራት አለብን ሲሉ የህዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ ገለጹ። አፈጉባኤው ይህን የተናገሩት በሶማሌ ክልል ጅግጅጋ ከተማ ለአቅመ ደካሞች የተገነቡ መኖሪያ ቤቶች ለተጠቃሚዎች በተላለፉበት ወቅት ነው። የኢዚያ ዘገባን ዮሐንስ ፍሳ እንደሚከተለው ያቀርበዋል። በሶማሌ ክልል ጅግጅጋ ከተማ የተለያዩ የፌደራል ተቋማት በጋራ በመሆን ለአቅመ ደካሞች የገነቧቸው መኖሪያ ቤቶች ለተጠቃሚዎች ተላልፈዋል። በዚህ መርሃ ግብር ላይ የተገኙት የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ወንድማማችነትን አጎልብተን በፍቅርና በአንድነት አብረን በመቆም ጠንክረን መስራት አለብን ሲሉ ገልጸዋል። በጅግጅጋ ከተማ ለአረጋውያንና አቅመ ደካሞች ምቹ መኖሪያ እንዲያገኙ መደረጉ እርስ በርስ ከተጋገዝን የማንሻገረው ችግር እንደማይኖር ማሳያ ነው ብለዋል። ሰላማችን ለማረጋገጥ የምንሰራውን ስራ ማጠናከር እንሰራለን። በጋራ ሆነን ተግተን የእያንዳንዱ አካባቢ ችግር ምንድን ነው? ጥያቄስ ምንድን ነው? ተቻችለን ተከባብረን ህብረብሔራዊ አንድነታችን ጠብቀን ወንድማማችነትን አጎልብተን በፍቅርና በአንድነት አብረን ለመቆም ሁላችን ተግተን ከሰራን ኢትዮጵያን ማበልጸግ ሶማሌ ክልልን ማበልጸግ በእጃችን ያለ ጉዳይ ስለሆነ እኛው ከሰራን እንለውጣለን። አሁን ይሄ ጅምር እዚህ ጅጅጋ ከተማ ያለው መነቃቃት ሶማሌ ክልል ያለው መነቃቃት የሚያመለክተው ያ ነው። የሶማሌ ክልል ርዕሰ መስተዳድር ሙስጠፊ መሐመድ በበኩላቸው ጠቅላይ ሚኒስትር አብይ አህመድ ከለውጡ በኋላ በሀገር አቀፍ ደረጃ ያስጀምሯቸው በርካታ ስራዎች የሀገሪቱን የብልጽግና ጉዞ የሚያፋጥኑ ናቸው ብለዋል። የብልጽግና መንግስትን የህዝብ ፊት ያረጋገጠ ኢኒሽቲቭ ነው። በእኔ እምነት በርካታ ሪፎርሞች ተካሂደዋል። በሀገር አቀፍ ደረጃ በርካታ ለውጦች እየተካሄዱ ነው ያሉት። ሆኖም ግን ይሄኛው ለየት ያለ ነው። ምክንያቱም ቀጥታ ህብረተሰብን ከህዝብ ጋር የሚያስተሳስር ታች ያለውን ህብረተሰብ ያረሳ
يبزغنا منغست يا حبتاموچن بروغراموچنا انداستروچن بيتشا يماي سارانا يتغولبي برسبوچن ورتاج يمياي منغست مهونون ليبو لهزب قرب مهونون ياساي انيشيتيف نو بسومالي كريل يهي بمتكبرو بتام دسي بنا በገጣይም የክልሉ መንግስት ባላብቶችን ዳያስፖራና ሌሎች አቅም ያላቸው የህብረተሰብ ክፍሎችን በማስተባበር በተመሳሳይ መልኩ በጅግጅጋ ከተማ 50 አቅመ ደካማ ቤቶችን ለመገንባት ማቀዳቸውን ማስተዋቀዋል። ይሄን መነሻ በማድረግም የክልሉ መንግስት ባላብቶችንና የህዝብን አቅም ያላቸውን ህዝብ አካላት እንዲሁም ዳያስፖራን በማስተባበር በተጨማሪ በዚህው አካባቢ ተጨማሪ 50 ቤቶችን በዚህው ስታንዳርድ ለመስራት እቅድ ይዟል። በአዲስ መልክ ተገንብተው ቁልፉን የተረከቡ ተጠቃሚዎችም ለመፍረስ ከተቃረበ ደሳሳ ቤት ወጥተው አዲስ ቤት በመግባታቸው መደሰታቸውን ገልጸዋል። መኖሪያ ቤቶቹ የተገነቡት ከህዝብ ተወካዮች ምክር ቤትና ከሌሎች ተጠሪ ተቋማት በተገኘ 20 ሚሊዮን ብር መሆኑን የዚያ ዘገባ ያሳያል። የደቡብ ኢትዮጵያ ዝበውሳኔ የምርጫ ቅስቀሳ በጋሞ ዞን የፌደራልና የክልል ከፍተኛ የሥራ ኃላፊዎች በተገኙበት መካሄድ ጀምሯል። ቀደም ሲል በተከታተልነው ዘገባ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ሶማሌ ክልል ጅግጅጋ ናቸው ብለናችሁ ነበር። የጅግጅጋ ቆይታቸውን አጠናቀው ደግሞ ወደ 40 ምንጭ ገብቷል። አፈ ጉባኤ ታገሰ ጫፎ በ40 ምንጭም ከዞኑ ኗሪዎች ጋር የደቡብ ኢትዮጵያ ክልል ህዝብ ውሳኔን በተመለከተ ውይይት ያካሄዱም ይገኛሉ። ጥር 29/2015 በሚካሄደው ህዝብ ውሳኔ 6 ዞኖች ጋሞ፣ ወላይታ፣ ጌዲዮ፣ ጎፋ፣ ደቡብ ኦሞና ኮንሶ ዞንን ጨምሮ 5 ልዩ ወረዳዎች ደራሼ፣ ቡርጂ፣ አማሮ፣ አሌ እና ባስኬት ልዩ ወረዳዎች በጋራ በመሆን የደቡብ ኢትዮጵያ ክልልን በጋራ ለመመስረት በሚያካሄዱት ህዝብ ውሳኔ አጠቃላይ ሂደት ዙሪያ በ40 ምንጭ ከተማ ውይይት እየተካሄደ ይገኛል። ህዝብ ውሳኔው በኢትዮጵያ ታሪክ ለዲሞክራሲ ስርዓት ለመመድ እንደ አንድ ምዕራፍ ተደርጎ የሚታይና ለሁለተኛ የፌደራል ስርዓት ግንባታ መንግስት ያለውን ቁርጠኝነት የሚያረጋግጥ ስለመሆኑም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሚካኤል ገዙ በስፍራው ነው የሚገኘው። ቆይታ እናደርጋለን። ሚካኤል እንደምንላሃል። በውይይቱ የተነሱ እንደው ዋና ዋና የሚባሉ ጉዳዮች በተለይ ከዚህ ከህዝብ ውሳኔው ጋር በተገናኘ አቶ ታገሰ ጫፎም ያነሷቸው ዋና ዋና ጉዳዮች በተለይ ደግሞ ህብረተሰቡም ድምጽ ለመስጠት ያካሄደ ያለው የምዝገባ ሂደትና አጠቃላይ ዝግጅት ምን ይመስላል የሚለውን ጉዳይ አድርሰን መልካም ማመሰግናለሁ ጌታቸው። እንግዲህ በደቡብ ክልል የሚገኙ 6 የዞን መዋቅርና 5 የልዩ ወረዳ መዋቅሮች በየምክር ቤቶቻቸው በክልል ለመደራጀት ያሳለፉት ውሳኔ ተከትሎ የህጋ ሂደቱን ተከትሎ እንግዲህ ምርጫ ቦርድ የፊታችን ጥር 29 ህዝብ ውሳኔ ያካሂዳል። በእነዚህ 6 የዞን መዋቅርና የ5 ልዩ ወረዳ መዋቅሮች ላይ ማለት ነው። የብሔራዊ ምርጫ ቦርድ መረጃ እንደሚያሳየው በእነዚህ የህዝብ ውሳኔ በሚካሄድባቸው አካባቢዎች ላይ 3769 የምርጫ ጣቢያዎች ላይ 3,028,770 የሚሆኑ ዜጎች ለመራጭነት ተመዝግበዋል። እንግዲህ በተቀመጠው መርሃ ግብር መሰረትም በእነዚህ ህዝብ ውሳኔ በሚካሄድባቸው አካባቢዎች ላይ የምርጫ ቅስቀሳ የሚካሄድበት ሰሞን ነው ይሄኛውና ዛሬ ደግሞ በዚህ በጋሞ ዞን 40 ምንጭ ከተማ ከሁሉም ከዞኑ አካባቢዎች የተውጣጡ የህብረተሰብ ክፍሎች የተሳተፉበት የሚገኝ የምርጫ ቅስቀሳ እየተካሄደ ይገኛል። በዚህ ቅስቀሳ ላይ እንግዲህ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን ጨምሮ የደቡብ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደና ሌሎች ከፍተኛ የስራ ኃላፊዎች፣ የጋሞ አባቶች፣ በርካታ የህብረተሰብ ክፍሎች በተገኙበት እንግዲህ ጥር 29 የሚካሄደውን ህዝብ ውሳኔ በተካሄደ በተመለከተ ምክክር እየተካሄደ ነው የሚገኘው። እንግዲህ አቶ ታገሰ በዚህ መድረክ ላይ ካነሷቸው ጉዳዮች መካከል የተወሰኑትን ለመግለጽ ያክል እንግዲህ በተለይ በባለፉት 4 ዓመታት መንግስት ሀገሪቱን ወደ ተረጋጋ የዲሞክራሲና የለውጥ ጎዳና ለማሻገር በጀመራቸው ጥረቶች በርካታ ፈተናዎች ገጥመውት ነበር። ይህንን በህዝብና በመንግስት ጥረት ማለፍ ተችሏል። አሁንም በምርጫውም ሂደት በህዝብ ውሳኔውም ሂደት የሚያጋጥሙ ችግሮች ቢኖሩ እንኳን አሁንም በተለያዩ ሁኔታ በውስጥና በውጭ የሚያጋጥሙ ችግሮች ኢትዮጵያን የለቀቋት አይደለም። ነገር ግን እነዚህን ተቋቁመን ሀገራችንን ወደ ተሻለች ምዕራፍ ማሻገር ይኖርብናል የሚል ሀሳብ አንስተዋል። በተለይም በባለፉት 4 ዓመታት መንግስት እንግዲህ ህዝቡ ለረጅም ጊዜ ያነሳቸው የነበሩ የመብት ጥያቄዎችን ለመመለስ ህገ መንግስቱን ማዕከል በማድረግ ምላሽ እየሰጠ ይገኛል ብሏል። ይህንን መሰረት ማድረግ ህዝብ ውሳኔው በሚካሄድባቸው ጊዜዎች እጅግ ሰላማዊ፣ ፍትሃዊ ሆኖ እንዲጠናቀቅ እያንዳንዱ ዜጋ ለድምጽ ለመስጠት የተመዘገበውን ጨምሮ ሌሎች ዜጎች የራሳቸውን አስተዋጽኦ እንዲያበረክቱ
ملك تاچون يستلال فوبت نبر انجدي بزي بغامو زون 45 كتما يتكايد بالو مككر لي اتق على يا قسقسا هيدتون بتملكتنا اسكاون بتدرسباچو گوداش لي لساتافيوچ حساب يسطوت يا دبو بلصغنا بارتي صفات بيتالافي اتو طلاحون كبده تنش حساب ني سطون ازي غابزناچوال كوساچو غار تنش قويت ارغالو امسغنالو اتو طلاحون انجدي بزي بدو ايتوبيا كلل مسراتان لماكايد يا مرچا ملكتاچون يستواقاچو نم تگنيوتنا اتق على مرچاو حزبو سانيو سلاماي هونو دي تناق ያንዳንዱ ዜጋ ተሳትፎ ይተበቃል የሚል ሐሳብ ሲነሳ ነበርና ለህዝብ ወሳኔው ስኬት ምንድነው ያንዳንዱ ዜጋ መተበቀበት በጣም ትሩ በጣም አመሰግናለሁ የዛሬ እንግዲህ በጋሞዞን ብቻ ሳይሆን በ11ዱ መዋቅር ይሄንን ሳምንት የህዝብ ወሳኔውን ለማካሄድ ምርጫ ቦርድ ባዘጋጀው መርሃ ግብር ጥር 29 ለሚካሄደው ህዝብ ወሳኔ እንደ ደቡብ ክልል እኛ ያዘጋጀነው የምርጫ ምልክት ነጭ ርግብ ነው ዘውሳኔውን ደግሞ ለማስፈጸም የተዘጋጀ ማስፈጸሚያ ስትራቴጂ አለ። ስትራቴጂው ዘውሳኔ ሰላማዊ ዲሞክራሲያዊ ፍትሃዊ ሆኖ ሁሉም መራጭ የህገ መንግስታዊ መብቱን መጠቀም የሚችል በ11ዱ ማቀር የሚገኝ ዜጋ ካርድ ወስዶ በካርዱ አድሱን ደው ኢትዮጵያ ክልል እንዲመሰረት ዲሞክራሲያዊ መብት እንዲጠቀም ለማድረግ ቅስቀሳ ማስተማር ማስገንዘብ ስላለብን በስድስቱም ዞኖችና በአምስቱም ልዩ ወረዳዎች ስራውን ጀምረናል። ዛሬ በጋሞ ዞን ከተጽኖ ፈጣሪ ግለሰቦች ጋር የነበረን መድረክ አይታችሁታል። ይሄ መድረክ በሁሉም በስድስቱም ዞኖችና በአምስቱም ልዩ ወረዳ በዚህ መንገድ በሁሉም አካባቢዎች የተጽኖ ፈጣሪ ግለሰቦች፣ ወጣቶች፣ ሴቶች ሁሉም ዲሞክራሲያዊ መብት መጠቀም የሚችል በካርዱ አድሱን ደው ኢትዮጵያ ክልል እንዲመሰረት ጥያቄው የህዝብ ጥያቄ ነው። የህዝቡን ጥያቄ ደግሞ ህዝቡን አሳታይ በሆነ መንገድ አወያይተን ተመካክረን በምክክር ተስማምተን በፌደሬሽን ምክር ቤት ቀርቦ ለፌደሬሽን ምክር ቤት በቀርቦ መሰረት የደቡብ ኢትዮጵያ ክልል በህዝብ ውሳኔ ይደራጅ የተባለውን ህዝብ ይሁንታ ማግኘቱን የሚያረጋግጥበትን ዲሞክራሲያዊ መብት እንዲጠቀም ይሄን አውቆ እንዲፈጽም ለማድረግ የቅስቀሳ ስራ ላይ እንገኛለን። እስካሁን ድረስ በእጅጉ ሰላማዊ በሆነ መንገድ እንደም ደግሞ በባለቤትነት የምንፈልገው የጠየቅነው ጥያቄ ሰብሰብ ብለን ለመደራጀት በተለይ ደግሞ በአንድ ላይ ተተራጅተን ብንንቀሳቀስ የጀመርነው የብልጽግና ጉዞ ለማሳካት የሚያስችል እንደሆነ የራሳችን ኃላፊነት ልንወጣ ይገባናል። ይህ ሂደት ደግሞ ሰላማዊ ዲሞክራሲያዊ መሆን አለበት። ከምንም በላይ ሰላም እንፈልጋለን። ሰላሙ በእጃችን ነው። የካርዳችን አድሱን ክልል ስንመሰርት የውስጣችን ሰላም፣ የክልላችንም ሰላም፣ የሀገራችንም ሰላም ለናስጠብቅ ይገባናል በሚል ትልቅ መልእክትና ኮሚትመንት ነው ሰው እየገለጸ ያለው። በየመድረኩ እንደም ደግሞ በየአካባቢው ቅስቀሳው በዛልክ ይሄደ ያለበት ሁኔታ ነው ያለው። የዛሬ ደግሞ 40 ምንጭ ላይ የጋሞ አባቶች ተገኙበት። ቀደም አንተ እንደገለጽከው የሰላም አምባሳደሮች ናቸው፣ የሰላም ተምሳሌቶች ናቸው። ሰላሙ በእጃችን ነው። ሰላምን ትላንት ነበርን ሰላም ዛሬ ልናስቀጥል ይገባናል። ይሄንን ለማራገጥ ምርጫ መምረጥ ብቻ ሳይሆን ሰላሙንም ጭምር የተጠበቀን በሰላማዊ መንገድ አድሱን ክልል አደራጅተን ወደ ልማት እንግባ። መንግስት ብልጽግና ፓርቲ ያስቀመጠውን በተለይ በፓርቲው የተያዘውን ሁለንተናዊ ብልጽግና ለማሳካት የተጀመሩ ውጥኖችን በተጨባጭ ሰርተን አገራችንን ቀይረምል አቋም ተይዞ በጥሩ ሁኔታ ተግባቦ ተፈጥሮ መጪው ጥር 29ን ሰው በጉጉት እየተጠበቀ ያለበት ሁኔታ ነው ያለውና ይሄን በዝልክ ቅስቀሳ ካይደናል። አጥላውን ለሰጡኝ ሐሳብ ከልብ አመሰግናለሁ። መልካም። እንግዲህ ጌታቸው በዚህ በ45 ከተማ የሚካሄደውን ጨምሮ በሌሎችም በእነዚህ መዋቅሮች ላይ ከሰሞኑ እንግዲህ የቅስቀሳ ስራዎች እየተከናወኑ ነው የሚገኙት። ጥር 29 ደግሞ የፊታችን አጠቃላይ በእነዚህ መዋቅሮች ቅድም በገለጽናቸው አካባቢዎች ላይ ህዝብ ወሳኔ ይካሄዳል። ለዚህ ደግሞ በምርጫ ቦርድ በኩልም በሌሎች አካላት ሲቪክ ማህበራትም በኩል የተለያዩ ስራዎች እየተከናወኑ ነው የሚገኙት። እኛ እንግዲህ ከዚህ በጋሞ ዞን 45 ከተማ የነበረውን ሁነት በተመለከተም እንዲሁ በመሽት ሌሎች ተጨማሪ መረጃዎችን ለተመልካቾቻችን እናደርስ ይሆናል። ለአሁን ያለኝ መረጃ ይሄን ይመስላል ጌታቸው። ሚካኤል አንተንም እንግዳንም ከልብና መሰግናለን። መልካም ቀን እንመኛለን። ኢቲቪ አራት ማዘን ዜና እንደቀጠለ ነው። በፌደራል መንግስትና በህዋት መካከል የተደረሰው የሰላም ስምምነት የገበያ መረጋጋት እንዲፈጠር አስችሏል ሲሉ የሽረ ከተማ ኗሪዎች ተናገሩ። ኗሪዎቹ ለሰላም ስምምነቱ ትግበራ ሁሉም የድርሻውን ሊወጣ እንደሚገባ ገልጸዋል። አሸናፊ እንዳለ ይህ በሽሬ እንደስላሴ የሚገኝ የገበያ ስፍራ ሲሆን ከከተማዋ አራቱ ማቅጣጫ የሚመጡ ሰዎች የሚገበያዩበት ደማቅ ስፍራ ነው።
تفترو بنبرو طورنت ينبرو قبيع بميفلقو متن اندال نبر يميقل سوت يه كتموان واريوش في درال منقستنا بهوات مكاكل بتفترو يه سلام سون من نتقن يه قبيع انكس كاسيو ودين ببربت من ملسوين ناقرالو قبيعو تقروني علو اهون الشالال هيوت ودك ادمو تملسوال قبيعو كزي قدم كنبرو اهون الشالال بتوصنا ملكو اهون طرونو ዳጋ ዝምልከት ሕይዘለው ገበያው ከዚህ በፊት ከነበረው አንጻር አሁን ላይ የተሻለ ነው። እሺ ሕይ ሕይስካት ዝናራ ከነበረው አንጻር ትንሽ አሁን ይሻላል። በቃ ለውጣለው ለሐሻ ሆነታትዩ ካውዝና ይቀድም ለውጣለው ከዚህ ቀደም ጋር ስነጻጸር የተሻለ ነው። ይሄ ይየቀባ ነው ሰው ያለውን ይዞ እየተግበያየ ነው። ባንክ ቢከፈል ደግሞ ይበለጠ ግብይት ኖራል። ወደ ገበያው የሚቀርቡ ሸቀጦችም ሆነ ዋጋ ካለፉት ወራት ጋር ሲነጻጸር ከፍተኛ ለውጥ እንዳለው ነዋሪዎች ተናግረዋል። አፍተዝ ነዋርናያ እጂ ሽንኩርት ነዋሉ 120 160 ሺህ ነው። ሽንኩርት ከ120 እስከ 160 ብር ይሸጥ ነበር። ጤፍም እጅግ በጣም ተወዶ ነበር። አሁን ግን ደና ነው። ለምሳሌ በመስከረም ጥቅምት ነበርህ? በመስከረምና ጥቅምት የነበረው የሸቀጦች ዋጋ ውድ ነበር። ማሽላም ሆነ ጤፍ የነበራቸው ዋጋ እጅግ የተጋነነ ነበር። አሁን ግን ደህና ነው። ምህዝ ኸበራ እኔ ርህጅ ግን እሸለው ከዚህ ቀደም ውድ ነበር። አሁን ግን የተወሰነ ለውጥ አለ። ከነበረው አንጻር አሁን የተሻለ ነው። በህልና በሌሎች ሸቀጦች ላይ ቅናሽ አለ። የተፈጠረው የሰላም ስምምነትን ተከትሎ የሚደረገው እንቅስቃሴ ገበያው እንዲረጋጋ ከፍተኛ ሚና እንደተጫወተ የገለጹት ነዋሪዎቹ ገበያው ካለው የበለጠ ለውጥ እንዲያመጣ የሰላም ስምምነቱ በፍጥነት ሙሉ በሙሉ ሊተገበር እንደሚገባ ተቆሟል። ሰላም ስለተጀመረ ለውጥ ሊመጣ ይችላል። ስለታረቀን ለውጥ አለ። የሰላም በመህላው ሰላም በመኖሩና ነገሮች ክፍት በመሆናቸው ይህ ሊመጣ ይችላል። አሁን ለውጥ አለ። ሰላም እንዳለም ያሳያል። ቀድም ሄነበረን ሄይዘለን ከዚህ ቀደም ከነበረው አንጻር አሁን ላይ ትልቅ ለውጥ አለ። ደስ የሚልም ከዚህ ቀደም ወደ ነበርንበት ህይወት ባጭር ጊዜ ውስጥ እንደምንመለስ ተስፋ አደርጋለሁ። ለተጀመረው ሰላም ሁሉ መሆንና ለሰላም ስምምነቱ ትግበራ ሁሉም የበኩሉን ሊወጣ እንደሚገባ ነዋሪዎች ገልጸዋል። ዘመን ያመጣውን በረከት ጊዜው የሰጠነን ውበት ተላብሰን ባለንበት ያቀድነውን ከግብ የምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑ የዲጂታል ባንኪንግ አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል። ከጊዜው ጋር አብረን እንዘምን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። በኢትዮጵያም የኢንቨስትመንት እድልና ማራጭን በተፈለገው መንገድ በመጠቀም የሀገሪቱን እድገት ማፋጠን እንደሚገባ ተገለጸ። ኢንቨስት ኦሪጂን 2023 በሚል መሪ ቃል ዓለም አቀፍ የኢንቨስትመንት ፎረም የተካሄደ ነው። በፎረሙ ላይ የተገኙት የጤና ሚኒስትር ዶክተር ሊያ ታደሰ በኢትዮጵያም በተለያዩ የኢንቨስትመንት መስኮች የባለሀብቱ ተሳትፎ ይበልጥ ሊጠናከር ይገባል ብለዋል።
በጤናው ዘርፍም ባለሀብቶችን የሚያሳትፉ በርካታ የኢንቨስትመንት መስኮች መኖራቸውን የጠቆሙት ዶክተር ሊያ ታደሰ ባለሀብቶችም እንዲሳተፉ ጥሪ አቅርበዋል። በፎረሙም ኢንቨስትመንትና የሀገራት ተሞክሮ እንዲሁም የተገኙ ውጤቶችን በተመለከተ ውይይት ተካሂዷል። በኢንቨስትመንት ፎረሙ ከሀገር ውስጥና ከውጭ የመጡ ባለሀብቶች መሳተፋቸውን ሪፖርተራችን ይድነቃቸው ሰማው ዘግቧል። የትምህርትና ስልጠና ፖሊሲውን ተግባር ተኮር ማድረግ በስነ ምግባር የታነጸ ትውልድ ለመቅረጽ እንደሚያስችል የዩኒቨርሲቲ ፕሬዝዳንቶች ገለጹ። አስተያየታቸውን ዋለልኝ ታምር እንደሚከተለው ያቀርበዋል። ለምሳሌ ግብርናን በተመለከተ የላብራቶሪ ግብአቶች ላይ አይደለም ማተኮር ያለብን። ዙሪያችን በሙሉ ላብራቶሪ ነው ወይም ቤተ ሙከራ ነው ማለት እንችላለን። ማሳዎች አሉ፣ እንስሳት አሉ፣ የተፈጥሮ ሀብት ጥበቃን ማስተማር እንችላለን የመሳሰሉትን እና ስንፍና ካልሆነ በስተቀር እንደ አገር ከምር ከያዝ ነው ተቋማዊ ካረግ ነው የምዘና ስርዓታችን አካል ካደረግ ነው አሁን ባለው ሁኔታ ተግባር ተኮር ትምህርት በትክክል መስጠት ይቻላል ነው። ታሳቢ የሚያረጋቸው ብዙ ነገሮች አሉ። ተቋማዊ አቅም ይጠይቃል፣ ግብአቶችን ይጠይቃል። የትምህርት ፋይናንስ ላይ ሁሉም የድርሻውን ከተወጣ እነዚህ ነገሮች ሁሉ ማሟላት ይቻላል ብዬ አምናለሁ። ስለዚህ ያለንን በአግባቡ መጠቀም፣ ሁለተኛ እንደ አገር ማደግ አለብን። ኢንዱስትሪው ከግብርናው ኢኮኖሚውን እየተረከበ መሄድ አለበት። በእውቀት ላይ የተመሰረተ ቢዝነስ ይኖር ዘንድ ኢንዱስትሪ ይኖር ዘንድ ግን የዩኒቨርሲቲዎች ሚና ከፍተኛ ይሆናል ብለን እናስባለን። በኢንዱስትሪው፣ በግብርናው፣ በጤናው፣ በኢኖቬሽን የነዚህ የተለያዩ ባለድርሻዎች ለተግባር ትምህርት አሰጣጡ ላይ ተሳትፎ እንደሚኖራቸው ያመላክታል። ሌላው ተቋማት የተግባር ትምህርት መስጫ ማዕከላቶቻቸው፣ ወርክሾፖቹ፣ ቤተሙከራዎቻቸውን ትኩረት ሰጥተው እንደሚያደራጁ መንግስት ደግሞ ለዛ ድጋፍ እንደሚያደርግ ያስቀምጣል። ሶ በእነዚህ አግባብ ሲታይ አጠቃላይ ተማሪው በዩኒቨርሲቲ ቆይታው የተግባር ትምህርት ኤክስፖዠር ኖሮት ከእውቀትም ካሳሰቡ ከስነ ምግባር ግንባታው በተጨማሪ የክህሎት አቅም እንዲኖረው ፖሊሲው በደንብ አድርጎ አመላክቷል። ፖሊሲውን በትክክል ወደ ስንተገበረው እኛ መሬት ስናወርደው እዛኔ የሀገራችን የምትፈልገው ምናልባት ከሀገርም አልፎ ለዓለም የሚበቃ ምሩቅ ለማፍራት የእኛ አፈጻጸም፣ የእኛ ድጋፍ፣ ክትትል እና የቁርጠኝነቱ በጣም መሰረታዊ ነው። የአካባቢ ችግር ከመለየት ጋር ችግሩንም ለይቶ ወደ መፍትሄ ከመሄድ አንጻር አይ ቲንክ የተግባር ተኮር የትምህርት አሰጣጥ መኖሩ አይ ቲንክ በጣም ወሳኝ ነገር ነው። ከፍተኛ ትምህርት ተቋማትም እዚህ ላይ ሰፊ ነገር ሲሰሩ ነበር። ጅማ ዩኒቨርሲቲ በተወሰነ ደረጃ ይህንን ይሰራል። ተማሪዎቻችን ማህበረሰብ ውስጥ ገብተው የተወሰነውን በክፍል ውስጥ የሚሰጠውን ትምህርት ማህበረሰብ ውስጥ ካለው እውቀት ጋር በማገናኘት አሳታፊ በሆነ መልኩ የማህበረሰብ ችግር መረዳት ብቻ ሳይሆን ኢንተርቪው ለማድረግም የሚሰሩበት ይሄ የማህበረሰብ አቀፍ የትምህርት ፍልስፍና አለ። አሰራሮችን ቀልጣፋ በማድረግ የአምራች ኢንዱስትሪውን ዘርፍ ምርታማነት ማሳደግ እንደሚገባ ተገለጸ። የሀገር አቀፉ የኢትዮጵያ ታምርት ንቅናቄ አካል የሆነ በኢንዱስትሪ ዘርፍ ላይ የሚመክር መድረክ በቢሾፍቱም እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን መሐመድ ራማቶ ከቢሾፍቱ በቀጥታ መስመራችን ላይ ነው የሚገኘው። መሐመድ እንደምን ዋልሃል? እንግዲህ በሀገራችን በጣም በርካታ ሊሰራባቸው የሚገቡና መቃቀም ያለባቸው ሀብቶች አሉ። እንደው በተለይ ግን በተለይ የማኒፋክቸሪንግ ኢንዱስትሪው እንደው ያመጣው ለውጥ ምንድን ነው ማለት ይቻላል የሚለውን ጉዳይ ትኩረት አድርገህ መረጃዎችን ብታደርሰን። አመሰግናለሁ ጌታቸው። መልካም። እንግዲህ ማኑፋክቸሪንግ ወይም ደግሞ አምራች ኢንዱስትሪው በኢትዮጵያ ከዚህ ቀደም የነበረበት ሁኔታ ነበረ። አሁንም ላይ ቢሆን ኢትዮጵያ አብዛኛውን ምርቷን ከውጭ የምታስገባ ሀገር ናት። ይህንን ነባራዊ ሁኔታ ለመቀየር ሲባልም ለአምራች ኢንዱስትሪው ዘርፍ ልዩ ትኩረት ተሰጥቶ እየተሰራ ነው የሚገኘው። በተለይ ደግሞ በ2014 ዓ.ም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስጀመሩት የኢትዮጵያ ታምርት ንቅናቄ አለና ይህ ንቅናቄ ከተጀመረ በኋላ አሁን አምራች ኢንዱስትሪው አመጣ የሚባለው ለውጥ አለ። ለምሳሌ የዛሬ ዓመት አካባቢ ይሄ ንቅናቄ ሲጀመር ከ300 በላይ የቆሙ ማኑፋክቸር አምራች ኢንዱስትሪዎች ነበሩና
ከነሱ ውስጥ 200 ያህሉ አምራች ኢንዱስትሪዎች ወደ ምርት እንዲገቡ ተደርጓል ከዚህ ከንቅናቄው በኋላ ማለት ነው። በሌላ በኩል ደግሞ ለውጥ እንደ ለውጥ ከታየ እንግዲህ ያምራች ኢንዱስትሪው ዘርፍ አንደኛው ተቀመጣው ወደ ውጭ ስትልክ የውጭ ምንዛሬን ማግኘት ነው። በሌላ በኩል ደግሞ ሰፊ የሥራ ዕድል መፍጠር ነው። በሌላ በኩል ደግሞ ከውጭ የሚገባን ምርት መተካት ነው። ከዚህ አንጻርም ለውጥ አመጣ የሚባለው ምንድነው? በባለፈው አመት ይሄን ቅናቄ ከተጀመረ በኋላ በተለይ የወታደርና የመከላከያ ሰራዊትና የተማሪዎች ዩኒፎርም በሀገር ውስጥ እንዲተካ ተደርጓል። ይሄም እንደውም የኢንዱስትሪ ሚኒስትር ዴታ ታረቀኝ ቡሉልታ እዚህ መድረክ ላይ ተገኝተው ነበር ቡሾፍቱ ላይና ዛሬ ያነሱት ምንድነው ከተኪ ምርቶች አንጻር 2.3 ቢሊዮን ብር የሚገመት ተኪ ምርት በተለይ በመከላከያ ሰራዊት ዩኒፎርምና በተማሪዎች ዩኒፎርም ይሄ ለውጥ እንደመጣ ተነግሯል። እንዳጠቃላይ ደግሞ በሀገር አቀፍ ደረጃ የፈጠረው የሥራ ዕድል አለ። ነገር ግን እንዲሁ ምን ለውጥ አመጣ ለሚለው ማሳያ የሆነን ዘንድ የኦሮሚያ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አህመድ ድሪስ በኦሮሚያ ክልል ከ20ሺ በላይ ፕሮጀክቶች አሉ። የተለያዩ ኢንቨስትመንት ፕሮጀክቶች ከነሱ ውስጥ 7343 ያሉ አምራች ኢንዱስትሪ ውስጥ ያሉ ናቸው። እነዚህም በ83.2 ቢሊዮን ብር የካፒታል የተቋቋሙ ናቸው። ከስራ ዕድል አንጻር እነዚህ ብቻ ማኑፋክቸሪንግ ኢንዱስትሪው ብቻ ለ152ሺ ቋሚ ሰራተኞች የስራ ዕድል ፈጥሯል ማለት ነው። እንደ ሀገር ደግሞ ቁጥሩ በርከት ያለ ነው የሚሆነው። ይሄን ይመስላል እንግዲህ አመጣ ብለን የምንለው ለውጥ ማለት ነው። መሐመድ ራማቶ ለነበረን ጊዜ ክልብና መሰግናለን። መልካም ቀን ይሁንልህ። ኢቲቪ አራት ማዘን ዜና እንደቀጠለ ነው። አበይት ጉዳዮች በድጋሚ እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ ሱዳናውያን የጀመሩትን የሰላም ሂደት ካለማንም ጣልቃ ገብነት በራሳቸው ለመፍታት አቅም እንዳላቸው ገለጹ። በጠቅላይ ሚኒስትሩ የተመራ ልዑክ ለይፋዊ ስራ ጉብኝት ሱዳን ካርቱም ገብቷል። የደቡብ ኢትዮጵያ ክልል ህዝብ በውሳኔ የምርጫ ቅስቀሳ በጋሞ ዞን የፌዴራልና የክልል ከፍተኛ የሥራ ኃላፊዎች በተገኙበት መካሄድ ጀመረ። ቱርክ የስዊድንና ፊንላንድ የኔቶ አባልነት ጥያቄን እንደማትቀበል በድጋሚ አስታወቀች። በኢንዱስትሪ ፓርኮች ልማት ኮርፖሬሽንና በሀገር በቀል ኩባንያዎች መካከል የመግባቢያ ሰነድ የፊርማ መርሃ ግብር ተካሄደ። መርሃ ግብሩ የመግባቢያ ሰነድ የፈረሙ ኩባንያዎች በድሬዳዋ ነፃ የንግድ ቀጠና በተገነቡ ሼዶች ውስጥ መስራት የሚያስችላቸው ነው ተብሏል። በነፃ የንግድ ቀጠና ውስጥ ወደ ስራ ለመግባት ስምምነት ካደረጉ 8 ድርጅቶች መካከል አንዱ የውጭ ቀጥተኛ ኢንቨስትመንት ሲሆን በአጠቃላይ 8ቱ ድርጅቶች ከ110 ሚሊዮን ዶላር በላይ ካፒታል ኢንቨስት ያደርጋሉ። የድሬዳዋ አስተዳደር ከንቲባ ከድር ጁሃር ከድሬዳዋ ጅቡቲና ከድሬዳዋ አዲስ አበባ የተገነባው የባቡር ትራንስፖርት ድሬዳዋ ደወሌ ሃይዌይና የአየር መንገድ ለኢንቨስተር ምቹ የሚያደርጓት አቅሞች ናቸው ብለዋል። ዳንኤል አማረ ነው የዘገበው።
كمال الزبن ماسكن زبي دبلوماسي فنوت ودا ديسي سلام الناتاري سوان قد يهو بنيت قنيلو تاتشنين يبلت لما تناكر الدل يساتنال هاگر النالو على وينة ناسمتو يمتا دبلوماسي Ethiopia has initiated important reform efforts in the past years. የባለ ብዙ ወገንና የወገነ ብዙ ዲፕሎማሲ ለማጎልበት So we're here. We're present and we're here to help. ዲፕሎማሲያችን ዘወትር አምስት ምሽት ከሶስት ሰዓት ተኩል ጀምሮ ይጠብቁን። ኢቲቪ አራት ማዘን ዜና ከውጭ መረጃ ምንጭ ወዳገኛቸው ዘገባዎች ይሻገራል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ታዳጊ ሀገራት ከዩክሬን ጎን እንዲቆሙ በምዕራባውያን ጫና እየተደረገባቸው ነው ሲሉ ተናገሩ። የውጭ ጉዳይ ሚኒስትሩ ይህን ተናገሩት በአንጎላዋና መዲና ሉዋንዳ በለጉብኝት በተገኙበት ወቅት ነው። በአንጎላም ከሀገሪቱ ባለስልጣናት ጋር የነበራቸው ውይይትም ዋነኛ ትኩረቱን በሀገራቱ እየተካሄደ ባለው ጦርነት ላይ ማድረጉ ተገልጿል። ሰርጌይ ላቭሮቭ ዩክሬን የጦር አውድማ እንደተሆነ አድርገዋል ሲሉ በምዕራባውያን ላይ ጣታቸውን ቀስረዋል። አንጎላም መጀመሪያ ላይ በተባበሩት መንግስታት ድርጅት በሩሲያ ላይ የቀረበውን ውሳኔ ድምጽ ያልሰጠች ሲሆን ባለፈው ጥቅምት ወር ግን ሩሲያ የዩክሬን ድንበርን መወረሯን የሚኮንነውን የውሳኔ ሐሳብ ደግፋ ድምጿን ሰጥታለች ነው የተባለው። በዚህ ወር ደግሞ የሀገሪቱ ፕሬዝዳንት ሩሲያ የማይለወጥና ቅድመ ሁኔታ ያልተቀመጠለት ተኩስ አቁም እንድታውጅ ጥሪ አቅርበዋል። ያሁኑ የሩሲያው የውጭ ጉዳይ ሚኒስትር የሰርጌይ ላቭሮቭ የአንጎላ ጉብኝት ለሀገራቸው ዓለም አቀፍ ድጋፍ ፍለጋ መሆኑን አፍሪካ ኒውስ በዘገባው አመላክቷል። ቱርክ የስዊድንና ፊንላንድ የኔቶ አባልነት ጥያቄ እንደማትቀበል በድጋሚ አስታወቀች። አሜሪካ በበኩሏ የፊንላንድን የኔቶ አባልነት ጥያቄ በልዩነት እንደምትደግፈው ገልጻለች። ዳንኤል ብዙአየሁ። የሰሜን ጦር ቃል ኪዳን ድርጅት ኔቶ ቬቶ ፓወር ወይም ድምጽን በድምጽ የመሻር መብት ካላቸው ሀገራት ዋነኛ የሆነችው ቱርክ የፊንላንድና ስዊድንን የኔቶ የአባልነት ጥያቄ አልተቀበለችም። ሶስቱ ሀገራት ባለፈው ወር በማድሪድ ባካሄዱት ውይይት የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን በተለይ ስዊድን የሚጠበቅባትን ኃላፊነት እየተወጣች አይደለም በሚል ወቀሳ ሰንዝረዋል። የሩሲያና ዩክሬን ጦርነትን ተከትሎ ከ30 የኔቶ አባል ሀገራት ቱርክና ሃንጋሪ ብቻ የስዊድንና ፊንላንድ የአባልነት ጥያቄ የደህንነት ስጋት ነው በሚል ውድቅ አድርገውታል። የቱርክ ፍላጎት ስዊድንና ፊንላንድ በቀጠናው በሽብር ተግባር ላይ የተሰማራውን ፒኬኬ የተባለ ታጣቂ ቡድን በትብብር እንዲቆጣጠሩ ነው። ፊንላንድ ከሩሲያ ጋር የሚያዋስናት 1300 ኪሎ ሜትር የሚደርስ ድንበር ሲኖራት፣ የስዊድን ደሴት የሆነችው ጎትላንድ ደግሞ በሩሲያ የባልቲክ የጦር ቀጠና ውስጥ ትገኛለች። በዚህ ምክንያት ሩሲያ ሁለቱ ሀገራት የኔቶ አባል ከሆኑ የደህንነት ስጋት ይፈጥርብኛል በማለት አስጠንቅቃለች። የአውሮፓ ሀገራትና አሜሪካ በአንድ በኩል፣ ሩሲያና አጋሮቿ ደግሞ በሌላ ጎራ ተከፍለው በዩክሬን እያካሄዱ ባለው ጦርነት ቱርክ የገለልተኝነት አቋም በመያዝ ይበልጥ ተጠቃሚ ሆናለች። በተለይ ከጦርነቱ በኋላ ሩሲያ የተጣለባትን ማዕቀብ ለማካካስ ለቻይናና ቱርክ ነዳጅ በማቅረብ ላይ ትገኛለች። በዚህ ምክንያት ቱርክ የቀጠናው የገበያ ማዕከል መሆን ችላለች። የቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን አገራቸው የስዊድንና ፊንላንድን የኔቶ አባልነት ጥያቄ እንደማትቀበለው ነው የገለጹት። የኔቶ አባልነት ጥያቄን በተመለከተ ከመጀመሪያ ጀምሮ አሸባሪ ቡድኖችን በቁጥጥር ስር ሳያውሉ የኔቶ አባል ለመሆን ያቀረቡትን ጥያቄ እንደማንቀበለው ገልጸናል። ቱርክ የስዊድንን የኔቶ አባልነት ጥያቄ እንደማትቀበል ካስታወቀች በኋላ በስዊድን ዋና ከተማ ስቶክሆልም በቱርክ ኤምባሲ ፊት ለፊት የተቃውሞ ሰልፍ ተካሂዷል። በተቃውሞ ሰልፉ ላይ ቱርክ አሸባሪ ብላ የፈረጀችው የፒኬኬ ታጣቂ ቡድን አርማ በመታየቱ ውጥረቱ ተባብሷል። በስቶክሆልምና በአንካራ መካከል የተፈጠረውን ውጥረት ተከትሎ አሜሪካ የበፊት አቋሟን በመቀየር ፊንላንድ ለብቻዋም ቢሆን የኔቶ አባል ለመሆን የምታደርገውን ጥረት እንደምትደግፍ ገልጻለች። ዘገባው የሮይተርስና ዊዮን ኒውስ ነው። በተለያዩ የዓለም ሀገራት ዋና ዋና ከተማዎች ዛሬና በቀጣይ ቀናት ተጠባቂው የአየር ሁኔታ ምን ገጽታ አለ የሚለውን ደግሞ ከቅንብሩ ተከታትለን እንመለሳለን።
የዛሬ ለታሞስ ጥር 18 2015 ዓ.ም ተመረተ የኢቲቪ አራት ማዘን ዜናዎች በዚህ ተጠናቀዋል አብራችሁ ስለነበራችሁ ከልብ እናመሰግናለን ጌታቸው ይግዛው ነኝ ብሩክ ዘይማኛለሁ